ሰላም እግዚአብሔር ቤተሰቦች ከማህበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል እንኳን ለደብረ ታቦር በዓል አደረሳችሁ ሲሉ ብፁዋን አቦሊቃ ጳጳሳት መልእክት አስተላለፉ ጸሐ አቡነ አብርሃም የንበረ ፓትርያርክ ጠቅላይ ቤተ ክነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት በዚህ መሆን ለእኛ መልካም ነው በሚደረስ ባስተላለፉት መልእክት በደብረታ ቦር በምትመሰለው በቤተ ክርስቲያን ውስጥ ሆነን የቤተ ክርስቲያናችንን ህግና ስርዓት አክብረን በመግባር በትሩፋት አጊጠን ቱፊትን ጠብቀን ባሉን ማክበር ይገባል ለዋል በተመሳሳይ ብዙ አቡነ ናትናኤል በሰሜን አሜሪካ የሚኒሶታ ሀገረ ስብከት ሊቀባጳስ እንደተናገሩት የውህን በዓል ሃይማኖታዊነቱና ቱፊቱን ጠብቃችሁ እንድታከብሩ እናንተ ወደፊት ብዙ ነገር ይተበቅባችሁ ተደርጓቸዋል ቤተክርስቲያንን ሀገርን የምታገለግሉ ስለሆናችሁ ዛሬ መልካም ነገር እያሰባችሁ እግዚአብሔርን እያመሰገናችሁ መኖር አለባችሁ ሲሉ መልእክታቸውን አስተላልፈዋል በአለ ደብረ ታቦር በቦሌ መንበረ ብርሃን ቅዱስ እግዚአብሔር አብ ቤተ ክርስቲያን አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳስ ፊልጶስ የደቡብ ኦሞ አህጉረ ስብከት ሊቀ የቅድስ ስላሴ ዩኒቨርሲቲ ፕሬዝዳንት ሊቃውንተ ቤተ ክርስቲያንና በርካታ እመናን በተገኙበት በድምቀት ተከብሮ ውሏል የአዲስ አበባ ሀገረ ስብከት ሊቀ የተዋህዶ የተዋዶ ሚዲያ ማዕከል የበላይ ጠባቂ የሆኑት ብፁ ሄኖክ በአለ ደብረ ታቦርን አስመልክተው ባስተላለፉት መልእክት እውነተኛውን የብርሃን ስራ በመስራት ራሳችንን በእግዚአብሔር ቃል በማነጽ በቃሉ በመኖር በጎ ስራ ማብዛት ይገባል ሲሉ አባታዊ መልእክታቸውን እንዳስተላለፉ የዘገበው ተዋህዶ ሚዲያ ማዕከል ነው በሲዳ ማህገረ ስብከት በዋሳ ከተማ በአለ ደብረ ታቦር የሲዳ ማህገረ ስብከት ሊቃ የታቦር ፍኖ ተጥበብ መንፈሳዊ ኮሌጅ የበላይ ኃላፊ ብፁ አቡነ ዮሴፍ በተገኙበት በታላቅ ድምቀት ተከብረዋል በትምህርታቸውም ደቀ መዛሙርቱን ወደ ተራራ ይዟቸው የወጣው የሀሳብ ልልና እንዲኖራቸው ነው ነገር ግን ወደ ከፍታ ይዟቸው ቢወጣም እነርሱ ሀሳብ ምራይ ስለነበረ ነው በዚህ መኖር መልካም ነው የሚል ጥያቄ ያቀረቡት ያሉት ብፁነታቸው ዛሬም እኛ ከዝቅታ ወደ ከፍታ ወተን በደብረ በተመሰለችው በቅድስት ቤተ ክርስቲያን መሰባሰባችን መልካም ነው ነገር ግን ለስጋ ሙኞት የምናስብ ከሆነ መሰባሰባችን ትርጉም የለውም ስለዚህ ስለተገለጠልን ሚስጥርና ስላየነው ክብር እያሰብን መኖር ይገባናል ሲሉ አባታ መልእክታቸውን አስተላልፈዋል መረጃው የኢትዮጵያ ኦርቶዶክስ ተዋዶ ቤተ ህዝብ ግንኙነት መምሪያ ነው በተመሳሳይም በዓለ ደብረ ታቦር በአዳ ማናዝሬት ደብረ ታቦር ምስራቅ ፀሐይ ቅዱስ እግዚአብሔር አብ ቤተ ክርስቲያን መልአከ ምረቆ ቆሞስ አባ ገብረ መድህን ንጉሴ በተገኙበት በድንቀት ተከብሮ እንደዋለ ሁሉ በዝዋይ የደብረ ገነት ቅዱስ ጊዮርጊስ ካቴድራል በስርዓተ ጸሎት በልዩ ልዩ መንፈሳዊ ምርሃ ግብሮችና ችቦ በማብራት በደመቀ ሃይማኖታዊ ስነ ስርዓት መልአከ ሰላም ቆሞስ አባ ኪዳነ ማርያም የካቴድራሉ አስተዳዳሪ ሊቃውንተ ቤተ ክርስቲያን መምራነ ወንጌል የሰንበት ትምህርት ቤት ዘማርያን የደብሩ የአብነት ደቀ መዛሙርትና በርካታ ኦርቶዶክሳውያን በተገኙበት በድንቀት ተከብሮ መሉን የዘገበው ሐመረ ተዋህዶ ሚዲያ ነው የቤተ ክርስቲያናችንን የህዝብ ግንኙነት አገልግሎት ለማዘመን የሚያስችል የምክክር መድረክ በሰሜን አሜሪካ ተካሄደ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ህዝብ ግንኙነት መምሪያ በማዕከል ደረጃ የሚከናወኑ ተቋማዊ ስራዎችን በማጠናከርና በማዘመን ውጤታማ የህዝብ ግንኙነት ስራን መስራት በሚቻልበት ሁኔታ ላይ ያተኮረ የምክክር መድረክ በሰሜን አሜሪካ ኒውዮርክ አካባቢው ሀገር ስብከት ተካሂዷል የውይይት መድረኩ አላማን በመረጃ ልውው ዙሪያ የሚስተዋሉ ክፍተቶችን በመሙላት ተቋማዊና ወጥነት ያለው የመረጃ ለዋወጫ ስርዓትን በመዘርጋት ተቋማ መረጃ ማስረጃዎችን በመሰብሰብ እና በማሰራጨት ረገድ በዘርፉ የሚስተዋለውን ክፍተት መሙላት መሆኑን የኢትዮጵያ ኦርቶዶክስ ተዋሮ ቤተክርስቲያን የህዝብ ግንኙነት መምሪ ኃላፊ የሆኑት ሊቀት ጓን እስክንድር ገብረ ክርስቶስ በውይይቱ ወቅት ገለጽ አድርገዋል ሀገረ ስብከቱም ጥናቱን መሰረት ያደረጉ የአቅም ጉልብቻ ስልጠናዎችን ለመስጠትና ለመምሪያው ስራ መሳካት የሚያስፈልጉ ዘመናዊ ግብአቶችን ማሟላት የሚያስችሉ ጥረቶችን እንደሚያደርግ የቅዱስ ሲኖዶስ ዋና ጸሀፊ የኒውዮርክና አካባቢው ሀገረ ስብከት ሊቀጳጳስ ብጹሕ አቡነ ጴጥሮስ ዶክተር ና የአገረ ስብከቱ የስራ ኃላፊዎች አረጋግጠዋል ዜናው ከኢትዮጵያ ኦርቶዶክስ ቤተ ክርስቲያን ህዝብ ግንኙነት መምሪያ እየተገኘ ነው የእንጦጦ መንበረ መንግስት ቁስቋ ማርያም ቤተ ክርስቲያን የምራፈ ህይወት ሰንበት ትምህርት ቤት የጾም ፍልሰታ ሰዋይ ምክንያት በማድረግ ህሙማንን ጠየቀ ሰንበት ትምህርት ቤቱ ላለፉት 16 ዓመታት በጾመ ማርያም ወቅት ህሙማንን በመጠየቅ የሚታወቅ ሲሆን ዘንድሮም ይህንን አገልግሎት በማስቀጠል ናሲ 12 ቀን 2016 ዓ ምት በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታልና በጌርጌሶን የህሙማን መርጃ ማዕከል በመገኘት ህሙማንን የመጠየቅ መርሃ ግብሩን አካሂዷል በመርሃ ግብሩም የጸሎት ፕሮግራምና የጸበል ጸዲቅን ያካተተ እንደነበረ የደረሰን መረጃ ያመላክታል በጋሞና አካባቢው ዞኖች ሀገረ ስብከት በኮንሶ ዞን ወረዳዎች ቤተክነት ለ45 ተከታታይ ቀና ሲሰጥ የነበረው የተተኪ መምህራን ሥልጠና ተጠናቆ 24 ደቀ መዛሙርት ትላንትና ንሐስ 12 2016 ዓ.ም. ተመረጥ በደብረ ሰላም ቅዱስ ገብርኤል ቤተክርስቲያን የጋሞና አካባቢው ዞኖች ሀገረ ስብከት የስብከት ወንጌል ክፍል ኃላፊ ሆኑት መምህር ዮሐንስ አሻግሬ በተገኙበት በታላቅ ድምቀት ተመርቀዋል ሰላም እግዚአብሔር ከወላችን ጋር ይሁን ለዕለቱ ያዝንላችሁ መረጃዎች በዚህ ተጠናቀቁ